አሁን ደግሞ ማለት ነው ተመልሼ መጥቻለሁ። እዚህ ጋር ማለት ነው ሰሎሞን አለኝ ማለት ነው። አሳ ማለት ነው። አሳውን ግን አጥቤው እንዲሁም ቆዳውን አስለቅቀው ነው ማለት ነው። ጥንቱም አውጥቻለሁ ማለት ነው። እሾሁ ማለት ነው አስወጥቻለሁ። ይሄን ቲማቲም ነው ማለት ነው። ቲማቲም ትንሽ ቲማቲም አለ አይደለ? የስላጣ እሱ ነው። ይሄ ደግሞ ፐርሲሊ ነው። እዚህ ጋር ነጭ ሽንኩርት አለኝ። እዚህ ጋር ደግሞ ቁንደ በርበሬና ሩብ የምትሆን እቺ ማለት ነው። ሩብ የምትሆን ምንድናት እቺ? ማጅናት ማለት ነው። እዚህ ጋር ደግሞ ምን አለኝ? የአሳ ቅመም አለኝ ማለት ነው። እዚህ ጋር ደግሞ ቅቤ አለኝ ማለት ነው። ቅቤውን እናድርጋለን። ቅቤን እቺ ነው የምጠቀመው ማለት ነው። ቅቤውን ወደዚህ እናድርጋለን። ወደ እሳት እናድርጋለን ማለት ነው። እሳት ላይ ትንሽ ሞቅ አድርገዋለሁ። ከሞቀልኝ በኋላ አሳዬን ወደዚህ እናመጣለኝ ማለት ነው። ከረምናለኝ ክሬም አለኝ ማለት ነው። ክሬም ተባ ሰሎሞን በክሬም የሚሰራው ማለት ነው። አብዛኞቹን ታውቃላችሁ አሰራራው ግን እኔ ደግሞ እንዴት እንደሚሰራው አብረን እናያለን ማለት ነው። እንዲሁም እህቶቼ ድጋፋቸውን አይለየኝ፣ ስደተኛ እህታቸው ነኝ። ድጋፋቸውን አይለየኝ ማለት እወዳለሁ። አሁን ምን አድርጋለሁ? ሰሎሞንን ወደዚህ እናስገባለን ማለት ነው። እሳት ግን ቀንሳለን ማለት ነው። እሳትን ቀንስ አድርጌ አያስለዋለን ማለት ነው። እውነት እግዚአብሔር ይመስገን በስደት ብዙ ነገርን አስተምሮናል። እግዚአብሔር ይመስገን ማለት ነው። ያላስተማረን ነገር የለም ማለት ነው። አስተምሮናል። ጥሩ ደጉን መጥፎውን ሁሉም እግዚአብሔር ይመስገን ማለት ነው። ይሰደዳችን ጠቅመን እንጂ አልጎዳንም ማለት ነው። ምን አድርጋለሁ? ገለብጠዋለሁ ማለት ነው። እንግዲህ በአንደኛውን እጄን ካሜራ ይዤ በአንደኛው እጄን ለመገልበጥ ያስቸግረኛል፣ ግን ገለብጠዋለሁ ማለት ነው። እዚህ እንዲህ አድርጋችሁ መክፈፍ ትችላላችሁ ማለት ነው። እኔ ገፍፌ ያለ ቆዳውን አስወጥቻለሁ ልክ እንደ ዶሮ ማለት ነው። ያሳያችኋለሁ ነው አለ እዚህ ጋር አለ ማለት ነው። እንደዚህ ነው አድርጌ አስወጥቻለሁ። ቢሆንም ግን አሁንም መክፈፍ አለበት ማለት ነው። አሁን እሳቱን ጨምር አድርገዋለሁ። ቅቤ የተጠቀምኩት የገበታ ቅቤ ነው። በዘይት መጠቀም ትችላላችሁ ማለት ነው። እኔ ግን ይሄን ቅቤ ነው የተጠቀምኩት ማለት ነው። ባታሩ እና እህቶቼ እርስ በርሳችንን እንበረታታ። አይዞሽ እህቴ፣ አይዞሽ ወንድሜ እየተባባልን እርስ በርሳችንን ምን አለብን መበረታታት አለብን ማለት ነው። ቪዲዮውን ስንወድ ቪዲዮአችንን እስከመጨረሻ ነው እንላቸው። የእህቶቻችን የወንድሞቻችን አዲስ ገና ጀማሪዎች እርስ በርሳችንን እንበረታታ ማለት እወዳለሁ። በተለይ ደግሞ ስደተኞች እህቶቼ እንደኔም በሰው ሀገር በሰው ቤት የምትቃጠሉ እህቶቼ እና ገለብጣታለሁ ማለት ነው። አድርጌ ገለብጣታለሁ። ገለበጥታቴ እናድርጋችሁ እየገለበጣችሁ ትንሽ ቀላ እስከሚሄድ ታውስልላችሁ
ታበስላላችሁ ማለት ነው። ከዛ ወደዚህ ሳህን አወጣታለሁ። ሩዜ ደግሞ እዚህ ጋር አለልኝ ማለት ነው። እዚህ ጋር ለትሽኝ እዚህ ሰርቻለሁ። ፍሬ ለምናችን አነሰች እንዳትሉኝ ለአንድ ሰው ናት ማለት ነው። ያው እህቶቼ በዚህ አድርገን ይሆንልኛል ትክክለኛል ማለት ነው። ወደዚህ እናወጣዋለን። ወደ ሳህኑ እናወጣዋለን። አሁን ምን ያስገባልኝ መሰላችሁ? ነጭ ሽንኩርት ማለት ነው። ነጭ ሽንኩርት አስገባለሁ። አሁን ደግሞ ማጅ አስገባለሁ ማለት ነው። ምክንያቱም ማጁን እንዲማሟልኝ ማለት ነው። አሁን ደግሞ ምን አስገባለኝ? ጥብስ ቀጠል ማለት ነው። ጥብስ ቀጠል ምትይታለችልኝ ሮዝመሪ ማለት ነው። ተረክሳታለሁ እንጂ ተረክሳታለሁ ማለት ነው። እንደ ያደርግዬ ለምን እንድትማሟልኝ ማለት ነው። ጨው ግን አላደርግበትም። ምክንያቱ ለምን ብትሉኝ አሳ ስለሆነ ጨው ብዙን አያስፈልገውም ማለት ነው። ስለዚህ አሁን ደግሞ ምን አስገባለኝ መሰላችሁ? ቲማቲም። ይሄ ስላጣ ቲማቲም ነው። ስላጣ ቲማቲም ነው። እዚህ ጋር ደግሞ ቀመማለኝ ማለት ነው። ጥቁር አዝሙድና ካሙንም አለኝ ማለት ነው። እዚህ ጋር የአሳ ቀመማለኝ ትንሽ ነው የማድረግበት ማለት ነው። ምክንያቱም ያቃጥላል ማለት ነው። ይሄን ይበቃኛል። ደግሞ ምን አለኝ መሰላችሁ? አለኝ በርሲል ያለኝ ማለት ነው። በርሲሉን አለኝ ይቻለችን እናድርግ ያስያታለሁ። ይያታት ደግሞ ከዚህ ከበርሲሉ ትንሽ ያደርጋለኝ ማለት ነው። ትንሽ ኮረን ተባሁን ይደርጋለኝ ማለት ነው። እስቲ ማአፋው ተሰዳ አምላክ ነው። ተፈተሽን አድርጋለሁ። ማስላት አለኝ ምስል አድርጌ እንዲሁም አድርጋችሁ ማለት ነው። ፈርን ውስጥ መክተት ትችላላችሁ። ፈርን ውስጥም መክተት ትችላላችሁ ማለት ነው። ፈርን ውስጥ መክተት ትችላላችሁ። ነገር ግን እኔ ግን ጊዜም ስለሌለኝ ስማአ ዲናት ያስገባቶቼ አንድ ዲን ካሜራ ስላዝኩት ነው ማለት ነው። ዲና አድርጌ ዝም ብላታለሁ ማለት ነው። ሰባነቅ ካላችሁ ደግሞ ሰባነቅ ማድረግም ትችላላችሁ ማለት ነው። ከቲማቲሙን ሰባነቅ ታስገባላችሁ ማለት ነው። ረጅል ወይንም ሰባነቅ እኔ ግን ስለሌለኝ ሰባነቅ አላስገባም እንጂ በሰባነቅም ከጎኑ ሰባነቅ ከቲማቲሙ ጋር ሰባነቅን አስገባለሁ ማለት ነው። አሁን ግን የለኝም። እንደዚህ አድርጌ አነሳ አድርጌ ትበስላለች ማለት ነው።
ያቻት ግን እገለብጠዋለሁኝ እየገለበጥኩ እንትን እለዋለሁኝ ማለት ነው። አሳያችኋለሁኝ። ትንሽ በስል ትበልና ከዛ በኋላ ደግሞ እናያታለን አብረን ማለት ነው። ያው እሳቱን በጣም ነው የቀነስኩት። 4 ቁጥር ነው ያደረኩት። 4 ቁጥር ነው ያደረኩት ምክንያቱም እንዳይቃጠልብኝ ማለት ነው። ቀስ ብሎ መብሰል አለበት። ይሄን አድርጌ ቀስ አድርጌ ገለብጣታለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይሄን አድርጌ ገለብጣታለሁ ማለት ነው። ቲማቲም ይታያቸዋል እዚህ ካለ ማለት ነው። የስላጣ ቲማቲም የጥብስ ቀጠሎም እዚህ ካለች ማለት ነው። ሮዝመሪ በጣም ጥሩ ነው ማለት ነው። ሮዝመሪ እና ዝባራት አንድ ሽታውን በጣም ጥሩ ይሆናል። ሁለተኛ ደግሞ ጣዕሙ ማለት ነው። አድርጋለሁ። አሁን ምን አድርጋለሁ? 3 ቁጥር አድርጌያለሁ ማለት ነው። 3 ቁጥር አድርጌያለሁ። ለምን እሳቱን እንዳይቃጠልብኝ ማለት ነው። ቀስ አድርጌ አንድ 10 ደቂቃ የሚሆን እቆየዋለሁኝ ማለት ነው። ያው ወራት ሐዋቴ እዚያ ያው እህቶቼ ለዚህ መስላልኛለች። አሁን ደግሞ ፐርሲልን ከላይ ላይ አድርግበታለሁ ማለት ነው። በቅዱንስ ዝባራት ማለት ነው። ግን አላማራስ ነው። ግን ይቅርታ በእጄ ነው የማድርገው። ለምንድን ነው በእጅሽ የምታድርገው እንዳትሉኝ እንትን ስለሌለብኝ ነው ማለት ነው። ቀፋሳ ስለሌለብኝ ነው። አሁን ወዴት አድርጋታለሁ? ላማስለውን ከመጀመሪያ እናመስየዋለሁ አይደለ? ከዛ አድርጌ ከዚህ አነሳታለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሀገራችን ላይ ሰውዬው ጅም ስለሚሰራ ሩዝ ብዙ አይበላም ማለት ነው። ጅም ይሰራሉ ማለት ነው። ይኸው እዚህ ካለልኝ ስላጣም እዚህ ካለልኝ ስላጣም እዚህ ያለችልኝ ሰለሙንም እዚህ ያለ እንዲሁንም ዳጣችንም እዚህ ካለ ማለት ነው። ዳጣ ሩዛችንም እንደዚህ ያለ ለዚህ ትመስላለች። እህቶቼ ከወደዳችሁት ኮሜንት፣ ላይክ፣ ሼር እያደረጋችሁ አበረታቱኝ። እንዲሁንም ማለት ነው የሚያስተካክለው ነገር ካለኝ በኮሜንት እንጻፉልኝ። ፍሬ ይሄን አስተካኪ ይበሉኝ። ገና አዲስ ጀማሪ ነኝ። ብዙ ነገር የማላውቃቸውን ነገሮች አሉና አስተካክላለሁኝ ማለት ነው። እና አመሰግናለሁ። ባይ ባይ።